ሰላም ሰላም እንደምናላችሁልኝ ውድ ተከታታዮቼ እኔ እግዚአብሔር ይመስገን ሰላም ነኝ እንኳን ወደ እኔ ቻናል በሰላም መጣችሁ ያልኩኝ ዛሬ ደግሞ ደረቅ ያለ ቆንጆ የሆነ በመጣድ ጨጨብሳ አብረና ተካቻለን እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስልጋበስኩ አሁን ወደ አሰራራችን እንግዲህ ጨጨብሳውን ለማዘጋጀት በመጀመሪያ የሚያስፈልገን ግብአት እንደዚህ ለሁሉም አይነት የሚሆን ነጭ የዱቄት እንጠቀማለን 4 ኩባያ ዱቄቱን እንደዚህ 4 ኩባያ ከተጠቀምን በኋላ በመቀጠል ጨው 1 የሻይ ማንኪያ እንደዚሁም ደግሞ 1 የሾርባ ማንኪያ ስኳር እንጨምርበታለን ጣዕሙን ጥሩ እንዲያደርግልን የቂጣችንን ስኳሩን ማስቀረት እንችላለን ግን ደግሞ ትንሽ ብንጨምርበት ጣዕሙን የቂጣችንን ወይ ደግሞ የጨጨብሳውን ጣዕሙን ጥሩ ያደርግልናል ከዛ በመቀጠል 2 ኩባያ የሚሆን ውሃ በቀዝቃዛ ውሃ ሊጡን እናቦካለን የጨጨብሳችን የሚሆነውን ሊጣችን እናቦካለን ማለት ነው ሊጡን በደንብ በዊስከር በእጃችን ማብካት አይጠበቅብንም ቀጠን ያለ ስለሆነ እናቦካው እንደዚህም ደግሞ አነስ ያለ ከሆነ እንጋግረው በእጃችን ማብካት አይጠበቅብንም እንደዚህ በዊስከር ወይንም በመቀላቀያ ነገር በእንዲ ያለ እናቦካበት በደንብ ሁሉ ነገር ሳይጓጉል በደንብ እናቦካበት እንችላለን በእንዲ ያለ ማብኪያ ወይንም ደግሞ ዊስከር መንቁላል መምቻ በደንብ አድርገን ማብካት እንችላለን ማለት ነው በእንደዚህ መልክ ማብካት ትችላላችሁ ከዛ በደንብ ሊጡን ይዘን በደንብ በዊስከር ወይም ደግሞ በእንቁላል መምቻው በደንብ ይዘን እንበጠብጠዋለን ሊጣችንን በደንብ ይዘን ማለት ነው እንዳይጓጉል ማለት ነው በራሱ ዊስከሩ ዱቄት ወይም ደግሞ ሊጥ እንዳይጓጉል ይረዳል ከዛ 2 የሾርባ ማንኪያ ዘይት እንጨምራለን እንደዚሁም ደግሞ 1 የሻይ ማንኪያ ቫኒላን ጨምርበታለን ቫኒላው በጣም ጥሩ የሆነ ጣዕም ይሰጥልናል ጨጨብሳችን ብስኩት የሚል ቃና ጣዕም ይሰጥልናል ከዛ አንድ ላይ በደንብ ከበጠበጥን በኋላ እንደዚህ በመታወት መልክ ሊጡ ይሆናል ማለት ነው በጣም አይቀጥንም በጣምም ወፍራም አይደለም በመካከለኛ የሆነ ከዛ ቀጥታ ምንድነው የምናደርገው በመጣድ ነው የምንጋግረው ክሪስፒ የሆነ ወይም ደግሞ ደረቅ ያለ እንደዚህም ደግሞ ቀጠን ያለ ቂጣ ነው የምንጋግረው ከዛ ምጣዳችንን በ300 ነው እንግዲህ ሙቀት ያሙኩቴ እናንተ ደግሞ ከ200 እስከ 300 የሚሆን የሙቀት መጠን እንደ ኤሌክትሪካችን መጠን ማለት ነው ከዛ እዚህ ጋር በመጀመሪያ ቂቤውን እናዘጋጃለን ለጨጨብሳችን ዋናውን ግብአታችንን 3 የሾርባ ማንኪያ ቂቤ እንግዲህ ወፈር ያለ ወይም ደግሞ የረጋ ስለሆነ ቂቤው ከዛም ያልፍ ይችላል ግን እንደዚህ 3 የሾርባ ማንኪያ የሚሆን ጨምር ያለው እንደዛ እንጨምርና 1 የሻይ ማንኪያ በርበሬ እየተጠቀምኩትኝ እናንተ ደግሞ በርበሬ ሲበዛ ነው ሲያንስ ነው እንደምትወዱት እንደምትፈልጉታችን ነው እንግዲህ በርበሬ የምንጠቀመው እንደዚህም ቂቤውን መጠን ቀባት ማለት ነው 1 የሻይ ማንኪያ በርበሬ ከጨመርን በኋላ እንግዲህ ምጣዱ እንደምታዩት በጣም ንጹህ ነው ኦልሞስት በጣም ብዙ አመቱ ነው ከኔ ጋር ይሄ ምጣድ ይጠጋግርበታለሁ ፒዛ አረጋግርበታለሁ ቆሎ ቆላበታለሁ እንደ ሽምብራ ያለ ሽምብራ ዱቤ ያለ ቆሎ ምንም ነገር እንደምታዩት ከነውበቱ ከነ ምንም ነገር አልሆነ ምንም ነገር አልጠቀምበትም ሁሉ ጊዜ ምጣዱን ስጠቀም መናገር ስላለብኝ ነው እንጀራ ስጋግር ነግሬያቸዋለሁ ሁሉ ጊዜ እንደዚህ ያለ ዋሴ ምጣድ ካላችሁ በሌላ ነገር በምንም ነገር እንዳታስሱት በኪችን ታውል አለ አይደለም በፔፐር ታውል ብቻ ይዛችሁ መጠራረግ ብቻ ማሰስ ነው እንጂ የሚያስፈልጋችሁ ሌላ ነገር ምንም መጨመር አይጠበቅባችሁም ከዛ ምጣዳችሁ ከነውበቱ ከነወዙ እንዳለ ታገኙታላችሁ ምንም ነገር ሳይሆን ማለት ቂጣ ብትጋግሩበት የፈለጋችሁትን ነገር ብታደርጉበት ማለት ነው በእንደዚህ መልክ ተጠቀሙና ምጣዳችሁን ጠብቁት እንዳይጫጫርባችሁ ማለት ነው ከዛ እንግዲህ ደምታውት እንግዲህ በእጅ ማብካት የለም በእጅ መጠፍጠፍ የለም በጭልፋ ደግሞ እየመጠነን ቂጣችን የሚበቃነን አህል በእንደዚህ መልክ ጋግረን ገልበጥ ገልበጥ ያደረግን ደረቅ እንዲል ነው በጣም ለስላሳ ነው የምንፈልገው እንደምንፈልገው መጋገር እንችላለን እኔ ግን ዛሬ ለዛሬ ማዘጋጀው ክሪስፒ የሆነች ቀጠን ያለች እንዲሁም ደግሞ ደረቅ ያለች ቂጣ ማለት ስትበላ በጣም የምትጣፍጥ የጨጨብሳ አይነት ነው የምናዘጋጀው ከዛ ቂቤና በርበሬውን ይዘን በጥብጠን አዘጋጅተናል ቂጣውን ወስደን ቀጥታ ወደ ሳህናችን ላይ በምናደርግበት ጊዜ የቂጣው ሙቀት በርበሬና ቂቤውን በደንብ ያቀልጠዋል ያዋህደዋል ልዩ የሆነ ጣዕም ይሰጣዋል የቂጣው ሙቀት ማለት ነው ከዛ ቂጣችን ትንሽ ብቻ ቀዝቀዝ እስኪልን ድረስ ስኪል እንተወውና ዩት እንዴት ቀጥናችሁ የቂጣው ማለት ነው ደረቅም ያለ ነው እንደዚህም ደግሞ በጣም ቀጭን ነች በጣም ቀጭን ቂጣ ነው ዩት እንዴት እንደሆነ ቀጥናችሁ ማለት ነው
እንዲሁ ደግሞ ቂቤው ደግሞ ነበርበሬ እንዴት እንደቀለጠ ማለት ነው። ከዛ በእንደዚህ መልክ ቂጣችንን እንፈረፍራለን። ይሄንን ቂጣ ብንፈልግ በጣም በትንንሹ መቆራረጥ ደግሞ መቆራረስ እንችላለን ብንፈልግም በእንደዚህ ማለት ነው። እኔ ብዙ ጊዜ እንደ ክሪስፒ ያለው ወይ ደግሞ እንደዚህ ቀጠን ያለና ደረቅ ያለ ቂጣ በማዘጋጅበት ጊዜ በጣም ድቅቅ አድርጊ አይደለም ድቅቅ አላደርገው እንትኑ ቂጣውን ስፈረፍረው ማለት ነው። እንዴት ተለቅ ተለቅ ነው ማለት ሆኖ መቆራረጠው ማለት ነው። ከዛ ቀጥለን እንግዲህ በፍጥነት የሚደርስ በጣም ለፍጥነትም ደግሞ በዚያ አጋጣሚ ስፈልግ ቂጣ ጨጨብሳ እንደዚህ የረፍት ቀን ላይ በሚሆንበት ቀን በጣም በፍጥነት ጨጨብሳ ለመስራት ስፈልግ በእንደዚህ መንገድ ነው የማዘጋጀው። ምክንያቱም ምጣድ በብረት በመጥበሻ ላይ ሆኖ መንጋገር ከሆነ በጣም ሰዓት ይወስድብናል። ግን እንደዚህ በምጣድ ላይ እንግዲህ እንደምታዩት በጣም አንዴ ሁለቴ በቃ ሶስቴ ከበዛ መንጋገር ነው። ከዛ በላይ ሰዓትም አይወስድብንም። በፍጥነት ነው የሚያበስልልን። በፍጥነት ደግሞ ወደምንፈልገው ደግሞ ወደሚቀጥለው ነገር ቶሎም ለመመገብም እንትን ይለናል ማለት ይረዳናል ማለት ነው። እና በእንደዚህ መልክ አድርጋችሁ ቂጣችሁን በዚህ መልክ አግራችሁ ለፍጥነት በምትፈልጉ ጊዜ ተጠቀሙላለሁ። ይኸው እንግዲህ በፍጥነት እንዳልኳችሁ በዚህ መልክ ሰርተን ጋግረን ጨርሰናል። አሁን የፈረፈርነውን ቂጣ በእንደዚህ መልክ እሽትና እናደርጋለን። ቂጣውን በርበሬውን ከቂቤው ጋር ማለት ነው። ሽታው በጣም ደስ ይላል። የገባው ቫኔላ ብስኩት የሚሆን ሽታ ሰጥቶታል። ለዱቄቱን በጣም ቆንጆ የሆነ ዱቄት እንትን ሽታ ነው የሚሰጠው መዓዛ ማለት ነው። እንደዚሁም ደግሞ ቃናው ማለት ነው። ከዛ እንደምታዩት ቂቤውም አልበዛም። ቂቤ ማብዛት የለብንም፣ በጣም በመጠን እንግዲህ እንደምትወዱት እንደየ ፍላጎታችን ነው የቅባት መጠን። እኔ ብዙ ጊዜ ሲበዛ ብዙም አይመቸኝም። ከዛ እንደምታዩት በደንብ ክሪስፒ ነው፣ ደረቅ ያለ ነው። እንደዚሁም ደግሞ ቀጭን ቂጣ ነው። ሲበላ እንዴት እንደሚጣፍጥ ልነግራችሁ አልችልም። ከዛ በምታዩት መልክ እንደዚህ እናቀርበዋለን ማለት ነው። እዩት እንዴት እንደሚጋብዝ ማለት ነው። በጣም በፍጥነት እንደዚሁም ደግሞ ክሪስፒ ወይም ደግሞ ደረቅ ያለ የጨጨብሳ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት ላይክ ማድረግ እንዳትረሱ። ላይክ ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና ላይክ በማድረግ አበረታቱ፣ ደግፉ ብዬላችኋለሁኝ። እንደዚህ በምታዩት መልክ አቅርበን ልንመገበው በጣም ደስ ይላል። ቂጣው በጣም ሲያዩት በጣም ነው ብሉኝ ብሉኝ የሚለው መጀመሪያ አይናችን ነው ሁሉ የሚበላው። እንደዚሁም ከጎኑ ደግሞ የቀረቡት እናቶቹ ወልናቱ በጣም ልዩ የሆነ ጣዕም ይሰጥልናል። ሻዩ ይበሉ፣ በጣም ነው የምትወዱት። ሰርታችሁ ሞክሩት፣ ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ፣ ሼር፣ ላይክ፣ ኮመንት በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ ሰብስክራይብ ሼር ላይክ ኮመንት እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ ይሁት። እንግዲህ ማለት ነው በሳህን ላይ ቀነስ እናደርግና በላዩ ላይ ናቶችን ወልናቱን አድርገን እንዲሁም አልመንዱን ከዛ ማርም ከፈለገን እንደ ፍላጎታችን ማሩ ማስቀረትም እንችላለን። በመጨመር በእንደዚህ መልክ መመገብ እንችላለን። ትወዱታላችሁ። በድጋሚ ሰርታችሁ ሞክሩት። ደረቅ ያለ የቂጣ አሰራሪ በፍጥነት የሚደርስ የቂጣ አሰራሪ በድጋሚ ይህንን ይመስላል። አሰራሪን ከወደዳችሁት ላይክ ማድረግ እንዳትረሱ። ላይክ ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና ላይክ በማድረግ አበረታቱ፣ ደግፉ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከና